ጤና ይስጥልን ተመልካቾች፣ ከሐረሪ ቴሌቪዥን የሰዓቱን የአማርኛ ቋንቋ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ዳኛቸው ደምሴ ነኝ። በቅድሚያም ክልላዊ ዜናዎች። የሐረሪ ክልል ሴክተር መስሪያ ቤቶች የመቶ ቀናት የዕቅድ አፈጻጸም ግምገማ መካሄድ ጀመረ። የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ በተገኙበት እየተካሄደ የሚገኘው ግምገማው የተለያዩ ሴክተር መስሪያ ቤቶች የመቶ ቀናት የዕቅድ አፈጻጸም ሪፖርታቸውን አቅርበዋል። በመድረኩ የዛሬ ጠዋት ውሎም የክልሉ ግብርና ልማት ቢሮ፣ ገቢዎች ቢሮ፣ ትራንስፖርትና መንገድ ልማት ቢሮና የስራ ዕድልና ኢንተርፕራይዞች ልማት ቢሮ እንዲሁም ተጠሪ ተቋማት ሪፖርታቸውን አቅርበዋል። በቀረበው ሪፖርትም ተቋማትና ተጠሪ ተቋማት በመቶ ቀናቱ አፈጻጸማቸው የነበሩ ስኬቶችንና የገጠሙ ተግዳሮቶችን ያነሱ ሲሆን የካቢኔ አባላቱ ጥያቄና አስተያየት ብሎም መሻሻል ባለባቸው ጉዳዮች ላይ ሀሳብ ሰጥተዋል። የክልሉ ርዕሰ መስተዳድር አቶ ኦርዲን በድሪ በተገኙበት እየተካሄደ በሚገኘው የግምገማ መድረኩ የክልሉ ካቢኔ አባላት እየተሳተፉበት ይገኛል። እንደ ሪፖርተራችን ወንድሙ አዱኛ ዘገባ ግምገማው የሌሎች ሴክተር መስሪያ ቤቶች ሪፖርቶችንም በዛሬው ዕለት ከሰዓት ውለው ተመልክቷል። ኢትዮጵያ የነበረችበትን ወቅታዊ ሁኔታን በተመለከተ ሲስተዋሉ የነበሩ የውጭ ጫናዎችን በማጋለጥ በኩል የዜግነት ጋዜጠኝነት አስተዋጽኦ መበርከቱን የጋዜጠኝነት መምህራን ገለጹ። የኖሞር እንቅስቃሴ ስኬት አንዱ ማሳያ መሆኑንም ምሁራኑ ገልጸዋል። የዓለም ገመቹ ዘገባ በተከታይነት ይቀርባል። በሐረማያ ዩኒቨርሲቲ የጋዜጠኝነትና ብዝሃነት ተግባቦት መምህሩ አቶ ደናሰው ሽመልስ መንግስት ተገዶ የገባበትን ጦርነት ተከትሎ ከሀገር ውስጥም ሆነ ከሀገር ውጭ የተስተዋሉ ችግሮችን ለመቅረፍና ለመግታት የዜግነት ጋዜጠኝነት ያስገኘው ድርሻ የጎላ ነበር ብለዋል። ኢትዮጵያንና ኢትዮጵያኑ ሀገራቸው የጥፋት ቀስት በተሰነዘረበት ወቅት በቴክኖሎጂ ለመታገዝና የዜግነት ግዴታቸውን በመወጣት የቁርጥ ቀን የሀገር ልጅነታቸውን አስመስክረዋል ነው ያሉት። መምህሩ ከሚዲያችን ጋር ባደረጉት ቆይታ ዜጎች እውነታውን እንዲረዱና የትክክለኛ መረጃ ባለቤት በመሆን ለሀገራቸው እድገት ዘብ እንዲቆሙ የዜግነት ጋዜጠኝነት ሚናው የጎላ ነው ብለዋል። በዋናነት የምናየው ጋዜጠኝነቱን በራሱ ሳይሆን ዜጎችን ነው የምናየው። ስለዚህ ዜጎች ላይ አስተሳሰባቸው ላይ የምንሰራ ከሆነና ይህንን ያለውን የዜግነት ጋዜጠኝነትን እንደ አጋጣሚ ተጠቅሞ ጥሩ ነገርን መስራት ይቻላል ማለት ነው። ለምሳሌ አሁን የአውሮፓውያንን ተጽዕኖ ለመግታት የሞከርንበት የኖሞር እንቅስቃሴ በዜግነት ጋዜጠኝነት አማካኝነት እየተስፋፋ ሁሉም መረጃውን በቀላሉ እየደረሰው እያነበበ እየሰማ ይሄ ጉዳይ ይመለከተኛል እያለ የሚቀላቀለው የሲቲዝን ጆርናሊዝም ወይም ደግሞ የዜግነት ጋዜጠኝነት ስላለ ነው። ስለዚህ የዜግነት ጋዜጠኝነት በጥሩ ሁኔታ ከተጠቀምንበት ሀገር ለመገንባት መረጃ ታችኛው ማህበረሰብ ክፍል ድረስ እያደረስን ለልማት፣ ለሰላም፣ ለአንድነት ተያይዞ ለማደግ የሚደረጉ ጭቆናዎችም ወይም ደግሞ ብልሹ አሰራሮችንም በማጋለጥ ወደ ትክክለኛው መስመር መሪዎችም እንዲመጡ ሌላም አካላት እንደዚህ ያልሆነ ስራ የሚሰራ ከሆነ እሱን ለዜጎቹ እያሳወቁ እየተራረምን እንድንሄድና የበለጸገ አገር እንዲኖረን ትልቅ ሚና ይጫወታል የዜግነት ጋዜጠኝነት። በዚሁ በሐረማያ ዩኒቨርሲቲ የጋዜጠኝነትና የብዝሃነት ተግባቦት መምህር የሆኑት አቶ ፈይሳ ምረባ በበኩላቸው ህወሓት ለ27 ዓመታት የኢትዮጵያን ህዝቦች በዘር በሃይማኖትና በጎጥ ሲከፋፍል መቆየቱን አውስተው ሚዲያው ህዝቡን ማቀራረብ የሚቻልባቸው መንገዶች ላይ ትኩረት ሰጥቶ ሊሰራ ይገባል ነው ያሉት። ማንኛውም የሚዲያ ባለሙያ ከግል አስተሳሰብ በመጽዳት የሚጠበቅበትን ኃላፊነት ሊወጣ እንደሚገባም መምህሩ ጠቁመዋል። ሀገራችን የነበረችበትን ወቅታዊ ሁኔታ በተመለከተ ሲሰነዘሩ የነበሩ መላምቶችን ለመግታት በኢትዮጵያውያን ሲደመጡ የነበሩ የኖሞር እንቅስቃሴዎች አንዱ ማሳያ መሆናቸውንም ነው የገለጹት። ሄሪረ ኖሞሪ ዮኪስ ኒጋ ከነረተር ካንፈችን እንደንዳአሙ ከንጀዱ ለሚን የኖሞር እንቅስቃሴ እንደሚታወቀው ሁሉም ዜጋ ሲሳተፍበት የነበረ ነው። ይህ ደግሞ ከዜግነት ጋዜጠኝነት የሚጠበቅ ነው። አንድ ሰው ሀገሩ ላይ ትክክለኛ ያልሆነና ያልተገባ መረጃ ሲሰራጭ ተመችቶት መቀበል የለበትም። አካ ሲቲዝን ጆርናሊስት ቶኮት ጀቹ ሀገራችን ተፈርታና ተከብራ እንድትኖር ሁሉም ባለሙያዎች ሚናቸው የጎላ ነበር ያሉት ምሁራኑ፣ ይህም ቀጣይነት ሊኖረው እንደሚገባም ነው የገለጹት። ህብረተሰቡ ባሳየው ቸልተኝነት ሳቢያ በከፍተኛ ሁኔታ የኮቪድ-19 ስርጭት ሊጨምር ችሏል ሲሉ ያነጋገርናቸው የሐረር ከተማ ነዋሪዎች ገለጹ።
በአሁኑ ጊዜ መልኩን እየቀየረ የሚገኘው የኮቪድ-19 ስርጭት እየተስፋፋ ስለሆነ ህብረተሰቡም የበለጠ ጥንቃቄ ማድረግ እንዳለበትና መንግስትም የኮቪድ-19 የጥንቃቄ መከላከያ መመሪያዎችም ተግባራዊ እንዲሆኑ ቁጥጥር ማድረግ ይኖርበታል ሲሉ ያነጋገርናቸው ነዋሪዎች ገልጸዋል። የትህትና ተስፋዬን ዘገባ ሄኖክ ግርማ ያቀርበዋል። የኮቪድ-19 የስርጭት መጠን በአገር አቀፍ ደረጃ 32 በመቶ በክልል ደረጃ ደግሞ 28 በመቶ መሆኑን የጤና ጥበቃ ሚኒስቴርና የሐረሪ ክልል ጤና ጥበቃ ቢሮ መረጃ ያመለክታል። በክልሉ በየቀኑ ከ5 እስከ 6 የሚሆኑ ሰዎች ወደ ጽኑ ህሙማን ክፍል እየገቡ እንዳሉ ከክልሉ ጤና ጥበቃ ቢሮ ያገኘነው መረጃ ያሳያል። ህብረተሰቡም የኮቪድ-19ን ከመከላከል አንጻር የጥንቃቄ መርሆችን ተግባራዊ ያደረገ እንዳልሆነና ከዛም ባለፈ በኢኮኖሚው በማህበራዊ እንዲሁም በፖለቲካዊ ዘርፎች ዋጋ ያስከፈለ እንደሆነ አንዳንድ የሐረር ከተማ ነዋሪዎች ከሐረሪ ብዙሃን መገናኛ ኤጀንሲ ጋር ባደረጉት ቆይታ ገልጸዋል። ነዋሪዎቹ የኮቪድ-19 ስርጭት ባለም አቀፍም ሆነ በአገራችን አሁን ላይ በአዲስ እያገረሸና ስርጭቱም እየተስፋፋ እንደሆነ ገልጸው ህብረተሰቡ እያሳየ ያለው ቸልተኝነት ዋጋ ያስከፈለ ስለሆነ መንግስት ከጤና ሚኒስቴር የተሰጠውን መመሪያ ተግባራዊ ያላደረገ አካል ላይ እንደመጀመሪያው ቁጥጥርና ክትትል ማድረግ ይኖርበታል ብለዋል። ነዋሪዎቹ በማከለም የቫይረሱን ስርጭት ለመከላከል ከጤና ሚኒስቴር የተቀመጠውን መመሪያ ተግባራዊ ማድረግ ተገቢ እንደሆነም ገልጸዋል። ቫይረስንም ሆነ እኔ አሁን ያው በየተዘዋወርኩ ነው ስራ መስራው ትኬት ምናምን እሰራለሁ እና እቃ መሸጣለሁ። በየቦታው ሲሄድ ጥንቃቄ በጣም ጎሏል፣ እንደ በፊቱ አይደለም። ባንክ ቤትም ሲገባ ሰው ዝም ብሎ እየገባ ነው። ፋርማሲም ሲሄዱ መድኃኒትም ሊገዙ ሲገቡ ዝም ብሎ እየገቡ ነው። በየቦታውም በፊት የእጅ ውሃ ይቀመጥ ነበረ፣ ሳሙና ሳኒታይዘር ነበር። ያ ሁሉ ነገር አሁን ቀርቷል። እና ሰው አሁን ልጆች አሁን እንዳለ አሁን ልጆች ጉንፋን ይዟቸዋል በየሐኪም ቤቱ በየሆስፒታሉ በየፋርማሲው ይሮሮጣል። አሁን ይሄ ነገር ጉንፋን ይሁን ኮቪድ ይሁን አልታወቀም፣ የታወቀ ነገር የለም። ግን ልጆች በጉንፋን መታመማቸው ነው እኛ የምናውቀው። ምክንያቱም አብዛኛው ሰው ማንም የተጎዳ ሰው አይቼ አላውቅም፣ ያየው ሰው የለም። እስከዛሬ ተይዞ ያየው ሰው የተጎዳ ሰው ስላላየው ዝም ብለው ነው ኮሮና ውሸት ነው እያሉ በማውራት ዝም ብለው ራሳቸውን እየጎዱ ይገኛሉ። እና ጥንቃቄም ጉለት በእንደዚህ አይነት ሁኔታ ሲስተዋል እናያለን። ያው እንደሚታወቀው ኮቪድ በከተማችን ላይ በጣም በስቷል እና እንደ ሹፌር እንደ አሽከርካሪ እኛም ያው ጥንቃቄ ላይ አይደለንም። ያው ተሳፋሪዎችም ጥንቃቄ እያደረጉ አይደለም፣ ማክስ የሚያደርግ የለም እዚህ ከተማ ላይ። እና ደግሞ በብዛት በተሽከርካሪ ላይ ኮቪድ ያለበትም የሌለበትም ስለሚገባ ይህ ነገር ታስቦ ቢስተካከል ጥሩ ነው እላለሁ። አዎ፣ አሁን ህብረተሰባችን መጀመሪያ ወደ ሀገራችን ሲመጣ በመንግስት በኩልም ቢሆን በህዝብ በኩልም ቢሆን ብዙ ትምህርትና ብዙ ጥንቃቄም ነበረ። አሁን ደግሞ እንደምናየው በመንግስቱ በኩልም ምንም ጥንቃቄ የለም፣ በህዝብ በኩልም ምንም ጥንቃቄ የለም። ግን ኮቪዱ በጣም እየበዛ ነው። በተለይ አሁን ሲስተሞቹ ቀይሮ እየመጣ ነው ኮቪዱ። ስለዚህ በመንግስት በኩልም ይሄ ነገር ቦታ ተሰጥቶት እየሄዱበት አይደለም። ህብረተሰቡም እንደዛው ለራሳቸው ይሄ ኮም ለአከሌ ሳይሆን ለራሳችን ነው፣ ጤንነት ለራስ ነው። ግን በጣም አሁን እንደሚታየው አንዳንድ ሰው ወገብ ጉልበት ምናምን የት ሰው እያመመው ነው። ግን ህዝቡ አላወቀም። ህጻናቶች እንደዛው በየቤት ውስጥ አሁን እስቲ ገብተን ብናየው በየቤቱ ህብረተሰቡ ሁሉም እያመመው ነው። በተለይም የአገልግሎት ሰጪ ተቋማት ላይ የአፍና አፍንጫ መሸፈኛ ጭንብል መጠቀም አስገዳጅነት መላላት፣ በንጽህና ረገድም ስንመለከት ማስክ የማድረግ የጽዳት መጠበቂያ ግብዓቶችን አለማቅረብና ምንም አይነት ክትትል እየተደረገ እንዳልሆነ ተመልክተናል ብለዋል። ለዚህም መንግስት ህብረተሰቡ አሁን ላይ እያሳየ ያለውን መዘናጋት በመገንዘብ ክትትልና ቁጥጥር ሊያደርግ ይገባልን ብለዋል። ህብረተሰቡ በተቻለው አቅም ጥንቃቄ ቢያደርግ ጥሩ ነው እላለሁ። ምክንያቱም አብዛኛው ሰው ማንም የተጎዳ ሰው አይቼ አላውቅም፣ ያየው ሰው የለም። እስከዛሬ ተይዞ ያየው ሰው የተጎዳ ሰው ስላላየው ዝም ብለው ነው ኮሮና ውሸት ነው እያሉ በማውራት ዝም ብለው ራሳቸውን እየጎዱ ይገኛሉ። ህብረተሰቡ መጀመሪያ መንግስት ይሄ ነገር ማጠናከር አለበት። እንደ መጀመሪያው በማንኛውም በመንግስት አካልም ሆነ መንግስት መስሪያ ቤትም ሆነ ክልልም ሆነ ወረዳም ሆነ ዝቅ ብሎ ከታች ተወርዶ በኮቪድ ጉዳይ ላይ ከወረዳ ከቀበሌ አንስቶ እንደ በፊቱ ባይሆንም
ጥንቃቄ እንዲደረግ በአዲስ በተሻሻለ ሁኔታ ጥንቃቄ መደረግ አለበት እና ዝቅ ብሎ ከታች ተጀምሮ እስከ ትልቁ ቦታ ድረስ ሲሰራ ህዝቡ ደግሞ መንግስትን ደግፎ ለራሱ ነው ለመንግስት አይደለም ለራሱ ነው ይሄ ክፍያ የለው ምን የለው ራስ መጠበቅ ጤንነት መጠበቅ ማለት ቀላል ነገር ነው ማንንም ሰው የሚኖረው ያው ጤና ሲኖር ነው የሚኖረው ደና ሲሆን ነው የሚሰራውም ተሰርቶ የሚገባውም ሀገር ሰላም ሲሆን ጤና ሲኖር ነው ስለዚህ በዚህ ጉዳይ ላይ ሁሉም ሰው ቢሰራ ደስ ይላል መንግስት ትኩረትም ያረጋ አይደለም እዚህ ከተማ ላይ መንግስትም ያው አንዳንድ ቦታ ላይ ክፍተት አለበት የኮቪድ ጉዳይ ላይ ይሄን ነገር ደግሞ ማስተካከል አለበት ይጣናንተን ይሄ ነው መልክቱ ይበቃ ስለዚህ ይሄ ህዝቡ መንግስት እንደመጀመሪያ ቦታ እንደሰጠው ሰጥቶት ይሄ ነገር ህብረተሰቡ የጉዳት የኔ ነው ብሎ ማሰብ አለበት አስቦ ጥንቃቄ እንደመጀመሪያ ጥንቃቄ በማክስ በአንኮል ምናምን ጥንቃቄ ያስፈልጋል ለምን መሰላችሁ የጥንቃቄ አንዳንድ ሰዎች ምን ምሉት መሰለሽ ኮሮና የለም ውሸት ነው ምናምን ይሉ ይሄ ኮሮና መኖሩ አለመኖሩ አይደለም ጤንነት ለራስ ነው አንቺ ካልሽን አንቺ እኔ ካለው ነው ሁሉም ነገር የሚሆነው ማለት ነው ስለዚህ ጥንቃቄ ያስፈልጋል እንደመጀመሪያ ጥንቃቄ ጽዳትን ሁሉም ነገር አከባባችንም ጽዳት ማድረግ ሁሉም ነገር አከባባችን ከራሳችን ጀምረን ያስፈልጋል በመንግስት በኩልም እንደዛው በህዝብ በኩልም እንደዛው አባት አለው ብሎ መንግስት ብቻ መተው ሳይሆን አንደኛ ትልቁ አባቱ ማን ነው ህዝቡ ነው ህዝቡ የራሴ ነው ጤንነቱ የራሴ ነው ብሎ ጥንቃቄ ማድረግ ያስፈልጋል ማለት ነው በተጨማሪም ወረርሽኙን በዘላቂነት መከላከል እንዲቻል የኮቪድ-19 ክትባት መውሰድ እንደሚገባም አመላክተዋል ባረሪ ክልል እስካሁን በተካሄደ የክትባት ዘመቻ 53000 ብቻ የሚሆኑ የህብረተሰብ ክፍሎች ክትባቱን ሲወስዱ ይህም ከሚጠበቀው አንጻር አነስተኛ እንደሆነ ይገለጻል ባረሪ ክልል በአጠቃላይ 24 የሚሆኑ መመርመሪያ ማዕከላት የኮቪድ-19 ምርመራ እየሰጡ ይገኛሉ ተመልካቾች ከሐረሪ ቴሌቪዥን ያዘጋጀናቸው የሰዓቱ ዜናዎች እስካሁን ነበሩ ዳኛቸው ደምሴ ነበርኩኝ አብራችሁን ቆዩ መልካም ጊዜ